እንዴ ንባክ ጥያቄና መልስ ድር ጀመረ እንዴ ይሳተፉ ቀዳሜ ከሳ 8 ሰዓትና ማክሰኞ 11 ሰዓት አራራራ ማሽን ጀመረ ቆየኩ 25 ዓመታችንን ምክንያት በማድረግ ለደንበኞቻችን ያዘጋጀነው ጥያቄና መልስ ድር ነው ታዲያ ለየት የሚያደርገው 3 ሰው ምን ሸለመው ታዲያ እኛ ምን ሳተፋ አንተም ባል የማውቅ ሰራተኛ ስለሆነ መሳተፋችን ባይኖር ለጓደኞች ይሳተፉ ንገራችን ደግሞ በባንካችን የቴሌግራም ቻናል ብቻ 25 ዓመታትን በታታሪነትና በአገልጋይነት Thank you.